አመሰግናለሁ። እኔ አንድ ደነቀይ ነገር አለ። እናንተ የኛው አካሎች ናችሁ ግን መልክተኞች ናችሁ። ምን ነው እናንተ ነው ላኩ ሰዎች ቢመጡ ኖሮ በደንብ ብንነግራቸው ደስ ይለኛል። ያውቃሉ እዚህ ሰዓት እንዳለ ያውቃሉ ወደ ሰዓት እናንተ ነው ይልካሉ። እነሱ ዳር ሆኖ ወሬ ሊሰሙ ይችላሉ። የመጣችሁት ደግሞ የማትወስኑ ሰዎች መሆናችሁን አውቃለሁ። ወስዳችሁ መልእክት ነው የምታደርሱት። ነገ ወሳኞቹ ጠንጣኞቹ እነሱ ናቸው። በእውነቱ በእናንተ ላይ አልፈርድም። የጎባጣ አሽከር ጎንበስ ብሎ ይሄዳል አሉ። ምነው ቢሉት ጌታዬን ለመምሰል መለስ የሚሰራውን ተንኮል እኛ አይደለንም ዓለም ያውቀዋል። እኔ ለህሊና ደጋግሞ የህሊና ጉዳይ እየተነገረ ነው። ወገን እየተራበ አገር እየጠፋ ድርቅ ያመጣው ረሃብ ሳይሆን አስተዳደር ያመጣው ረሃብ ነው። የመስራት ቴንደንሲ ህዝቡ ተከልክሎ በተለይ ብናይ በአማራው ክልል ይታረስ የነበረው ሰፊ መሬት፣ በኦሮሚያ ክልል ይታረስ የነበረው ሰፊ መሬት ዛሬ ውድማ ለብሶ እንዳይታረስ ተደርጎ አገሪቱ ብዙ ምርት ማምረት ስትችል ህዝቡ መስራት ሲችል በአስተዳደር የፍጥኝ ታስሮ አይን የሚያየው ረሃብ ህዝብ ይያለቀ። እናንተ ደግሞ ልማት ተሰርቷልና ለእናንተ እንገራችሁ ብላችሁ ስትመጡ በእውነት እንዴት እንደሚሆን ግራ ይገባኛል። ቀድም ስትናገሩ ሰማኝ። ሰውየው አንድ አይን ያላትን ሚስት አገባና በጊዜ በ12 ሰዓት ቀርቅራ ተኛች። ሰውየው ሲመጣ ቤቱ ተዘግቷል። ምን ነው እቴ አላት። ተኝቻለሁ እኔ ልማቴ በዚህ ሰዓት ነው የምተኛው አለች። አይ እኔ ባለ ሁለት አይኑ ይያለው ላይን አንድ ላንድ አይን እንቅልፍ ምን አስቸኮለሻለሁ። አሁንም ቸኮላው አይደለም እኔ ወንድሞች የምትሉትን እንሰማቸዋለን የምታደርጉትን እንሰማለን። በአንድ አገር ላይ አንድ ግለሰብ የፈላጭ ቁራጭነት በህዝብ መንግስት ህዝባዊ መንግስት ይቋቋማል እየተባለ ብዙ ረጅም አመት ለዲሞክራሲ ሞት ተደርጎ ችግር ተፈጥሮ ብዙ ሰው ተበትኖ ባለበት ጊዜ ዛሬ ተመልሰን እንደ ኃይለ ስላሴ ጊዜ በታች ማሰብ የለብንም። ሻል ያለ ነገር መስማት ማየት አለብን። ሻል ያለ ነገርና ሌላውን ለመስማት ደግሞ ህዝቡ ማድረግ የሚገባው ነገር አለ። መሆን የሚገባው ነገር አለ። እርምጃችን ትንሽ ወደፊት ጠጋ ማለት አለበት። በማንኛው በአስተሳሰብ ያ ደግሞ ነፃ ህዝብ ሲገኝ ነው። ህዝብ እኮ ነፃነት ሲኖረው ህዝብ እኮ ሙሉ ልብ ሲኖረው ማንኛውንም ነገር የሚፈጥር ሰው ነው የሚያስብ ሰው ነው የሚሰራ ሰው ነው። ሰው አይናቅም። የሰውን ህሊና እየነሳ ሰውን እየቆላ የኢትዮጵያ ህዝብ ከተቆላ ቆይቷል። እናንተ ደግሞ ያረረው ነው የምታመሱት። አሁን ደግሞ ያረረን ማመስ ደግሞ ትርፉ ድካም ነው። ስለዚህ ምንድነው ከልማቱ በፊት የሰው ልጅ ነፃነት የሰው ልጅ መብት መከበር በጎሳ በተጠነፈረ ክልሉ ሲከለል በጎሳ አስተዳደሩ በጎሳ እላይ ከላይ ጀምረን ከነሱ ብና ያንድ ቤተሰብ ልጆች ናቸው። እንደውም የትግራይ ልጆች አይደሉ ያንድ ቤተሰብ ብናይ የጸጥታ ሚኒስቴር አላፊው የመለስ የቱ ልጅ ነው? መለስ ኢትዮጵያን የሚገዛ ነው። ማነው ያ ማነው ንገረኝ ስሙ የለም ይሄ ስባት ነው። እኔ ናሽናል ሰርቪስ እኔ ጋር ነበር ስባት ሲላሙ ነው አቋለው። በጣም የሚያሳዝነኝ ዛሬ አይደለም ይሄን ነገር የጀመርነው ከኢትዮጵያ ተማሪዎች ንቅናቄ ጀምሮ የነበሩ ሰዎች ናቸው ሲናገሩ የምታዋቸው። እናንተን እናከብራችኋለን ልጆቻችን ናችሁ ሌላ የምናገራችሁ ነገር የለም። ግን ሄዱ እሳት ላይ ቁጭ በሉና የፈለጋችሁትን ሆኑ እያሉ ይህም ከሚልኩ እነሱ ቢመጡ ግን እየጠቀስን ልንነግራቸው እንችል ነበር። ትግራይ ባለፈው እቅር ጥሎኝ አንድ ጊዜ በሄድኩ ጊዜ ሄጄ የክልሉ አስተዳዳሪ የእህቱ ባል ነው የዚህ አሁኑ ስሙን አልወድም ስባት የስባት የሰውየው ምሽት ደግሞ የከተማው ከንቲባ ነው። በቤተሰብ ነው ያሉት አፈርድ ነው ይላል። እና እናንተ እነሱ ወኪል ሆናችሁ ኢትዮጵያዊነታችሁ ትልቆች ናት። በተለይ ይህንን ክልል የምትሉትን ነገር የፈለጋችሁትን አድርጉ በእግዚአብሔር ንገሯቸው። አማራ፣ ኦሮሞ፣ ኩሎ፣ ኮንታ የሚባለው ነገር ኢትዮጵያዊነትን የሚያጠፋ አገር የሚያጠፋ ጉዳይ በመሆኑ ይሄ ወንድም አንተም ደግሞ የአማራ ክልል ነኝ ማለቱ በጣም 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 ይዘገንን እንደሾም ሊወጋ ይገባል። በኢትዮጵያዊነት ለምን እስከ ሞያሌ ድረስ አታስባለህ?
ትችላላችሁ ትልቁ ነገር ምንድነው ምንድነው ይሄ ክልል የሚባለው ነገር ድሮ ባባክታ ያለ ባአትታ ያለ የሚከለለው በተለይ አማራ እናንተ አካባቢ ይሄ ደቡብ ስለሆነ ነው ለከብት ነው የሚከለለው ይሄ ክልል እየተባለ ለመከፋፈል ለማጥፋት አንተን ይሄን ወንድነት ትልቅ ወንድነት የሚያጠፋ ጉዳይ በመሆኑ ወደ ዋና ቁም ነገር ልንመለስና ከልማቱ በፊት የሰው ልጅ ነጻነት ይከበር ነው የምለው እኔና ያንን ለማስከበር እናንተ የምትችሉትን ማድረግ አለባችሁ መልእክቱን ወደዚያ መልሱላቸው እናንተ ሁኔታውን ይሁ እግረ መንገዱን በመምጣታችሁ መንገዱንም አይታችሁታል ቆይቶ ነው ቅድም ሲናገሩ የነበረው ያሳየንም ጉዳይ ከዚሁ አ